ስሜ አባይ ተላከ እባላለሁኝ። በደጋ ዳሞት ወረዳ በድንጋይ ብር ሀገረ ማርያም ቀበሌ የጤና ኤክስቴንሽን ባለሙያ ነው። ያው የዕለቱ ፕሮግራማችን ከስድስት ወር በላይ ያሉ ህጻናት ተጨማሪ ምግብ አዘገጃጀት ፕሮግራም ለማየት ወደ ሞዴል ወደ ሆነችው ወደ አበበች ዘሪሁን ቤት እንሄዳለን። ከመጀመሪያ እስከ መጨረሻው ተከታተሉ። ደህና አደራችሁ። ሰላም ነው? ደህና ነሽ? አቢ እንዴት ነው? ደህና ነው፣ ደህና ነሽ? እግዚአብሔር ይመስገን። ወይዘሮ አበበች፣ ያው ባለፈው ቀጠሮ በያዝነው መሰረት ተጨማሪ ምግብ ለማዘጋጀት የሚያስፈልጉ ግብዓቶችን እንድታዘጋጅ ተነጋግረን ነበር። እነዚህ ግብዓቶች ተዘጋጅተዋል? አዎ፣ አዘጋጅቼ እየጠብኩሽ ነበር እና እንግባና እንየው። ለተጨማሪ ምግብ ስድስት የምግብ ክፍሎች ያስፈልጋሉ። ስድስቱንም አዘጋጅተሻል። ከሚያስፈልጉት ግብዓቶች ውስጥ የእህል ዘሮችን አዘጋጅተሻል። የእህል ዘሮች ከምንላቸው ደግሞ እዚህ ገብስ አለ፣ እዚህ ጋር በቆሎ አለ፣ እዚህ ጋር ስንዴ አለ፣ እዚህ ጋር ደግሞ ጤፍ አለ። እነዚህ ጥቅማቸው ምንድን ነው? ለህፃኑ ኃይልና ሙቀት የሚሰጡ የምግብ ክፍሎች ናቸው። እዚህ ጋር ደግሞ ከአትክልት ዘሮች ጎመን አዘጋጅተሻል። ጥሩ ነው። ይሄ ደግሞ ህፃኑን ከበሽታ ለመከላከል ይጠቅመዋል። ሶስተኛ ያዘጋጀሽው የምግብ ክፍል ደግሞ ያው ከእንስሳት ተዋጽኦ የሚያስፈልጉትን ነው። እዚህ ላይ ያው ቋንጣ አለ። ይሄኛው ያው የደረቀ ቋንጣ ነው። ይችኛዋ ደግሞ በድቀቋ የተቀጠቀጠች ቋንጣ ዱቄት ናት። እዚህ ላይ ደግሞ እንቁላል አለ። ይሄኛው ደግሞ ወተት ነው። እነዚህ ለህፃኑ ሰውነት እንዲገነባና እንዲፋፋ የሚያገለግሉ ምግቦች ናቸው። አራተኛው የሚያስፈልገው የምግብ ክፍል ያው የጥራጥሬ እህሎች ናቸው። እዚህ ላይ የምናየው ምስር አለ፣ እዚህ ጋር ባቄላ አለ። እነዚህ ደግሞ የህፃናትን ሰውነት ለመገንባት የሚያገለግሉ የምግብ ዘሮች ናቸው ናቸው አይደለ? ለጥራጥሬ ልካል እዚያ ነው የሚያገለግል ባቄላ፣ ምስር ምናምን። አዎ፣ ለህፃኑ ሰውነቱ እንዲገነባ የሚያገለግሉ የጥራጥሬ እህል ዘሮች የምንላቸው እነዚህ ናቸው። አምስተኛው የምግብ ክፍል የምንላቸው ደግሞ ፍራፍሬ ነው። ከፍራፍሬ ውስጥ ደግሞ ፓፓያ፣ ሙዝ፣ አቮካዶ ሊሆን ይችላል። አንቺ ያዘጋጀሽው ሙዝ ነው። ይሄ ደግሞ ለህፃንሽ በመክሰስ መልክ ትሰጪዋለሽ፣ በሽታን ለመከላከል ያግዘዋል። ስድስተኛው የምግብ ክፍል ደግሞ የሚያስፈልገው የቅባት እህሎች ናቸው። እነዚህ የቅባት እህሎች የምንላቸው ደግሞ ቅቤ ሊሆን ይችላል፣ ለውዝ ሊሆን ይችላል። አንቺ ያዘጋጀሽው ደግሞ ዘይት ነው። ይሄኛው ደግሞ ጥቅሙ ያው ኃይልና ሙቀት ይሰጣል። የበለጠ ደግሞ ገንፎውን ለማበልጸግና ልስላሴ እንዲኖረው ያገለግለዋል ህፃኑ ማለት ነው። ተጨማሪ ምግብ ለማዘጋጀት ከሚያስፈልጉ ግብዓቶች ውስጥ ያው ምግቡ በስሎ ከወጣ በኋላ የምንጨምረው ይሄ አዮዲን ያለበት ጨው ነው። ይሄ አዮዲን ጨው ደግሞ ለህፃኑ የሚጠቅመው ማለት ነው አእምሮ ፈጣንና ንቁ እንዲሆን ያደርገዋል። ይህንን በምንጨምርበት ጊዜ ምግቡ በስሎ ከወጣ በኋላ መሆን አለበት። ምክንያቱም በእሳት ላይ እያለ የምናደርገው ከሆነ ጠቃሚ ንጥረ ነገሮች ሊተኑ ስለሚችሉ ምግቡን ወይም ገንፎውን አዘጋጅተን ከወጣ በኋላ ለጣዕም ያህል አዮዲን ጨው እንጨምርበታለን ማለት ነው። ያው እስካሁን የተወያየንበት ነገር እንዴት ነው? እየገባሽ ነው? አዎ እየገባኝ ነው፣ እየተከታተልኩሽ ነው። እነዚህ የእህል ዘሮች አሉ። እነዚህ የእህል ዘሮች የምንላቸው እህሎች እዚህ ላይ ተዘርዝረዋል። ገብስ አለ፣ በቆሎ አለ፣ ስንዴ አለ፣ ጤፍ አለ። ሁለተኛ ደግሞ የምግብ ክፍሎች የምንላቸው ጥራጥሬ እህሎች አሉ። ከነዚህ እህሎች ያንን ምጥን ገንፎ በምናዘጋጅበት ጊዜ ከእህል ዘሮች ሶስት እጅ እናደርጋለን። ከጥራጥሬ ከምንላቸው ወይም የሽሮ እህሎች ከምንላቸው ደግሞ አንድ እጅ እናደርጋለን። አሁን ለምሳሌ ይሄኛው የሰፈርንበት ኩባያችን ቢሆን ከዚህ ከእህል ዘሮች ሶስት እጅ እናደርጋለን። ከዚህ ደግሞ ጥራጥሬ ከምንላቸው ወይም የሽሮ እህሎች ደግሞ አንድ እንሰፍራለን። ከዚያ በኋላ መጥነን ያዘጋጀነው የዱቄት ውጤት ደግሞ ያው እዚህ ላይ አለ። ወይዘሮ አበበች፣ ከእህል ዘሮች ስንት እጅ፣ ከጥራጥሬ ስንት እጅ የሚለው ነገር ግልጽ እየሆነልሽ ነው? እንዴት ነው ያዘጋጀሽው? ይህን ያዘጋጀሁት ከጥራጥሬ አንድ እጅ፣ ከእህል ዘሮች ሶስት እጅ አድርጌ ነው ያዘጋጀሁት። ያ ወይዘሮ አበበች ጥሩ ነው። እንደዚህ አድርገሽ ነው ያዘጋጀሽው ይህንን? ያው በች ብርጭቆ ከእህል ዘሮች ሶስት እጅ አድርገሻል፣ ከጥራጥሬ አንድ አድርገሽ። በጣም ጥሩ ነው። አሪፍ ዱቄት ነው ያዘጋጀሽው። በባለፈው እንደተነጋገርነው ይህንን ዱቄት ስታዘጋጀው መታጠብ ያለባቸው እህሎች መታጠብ አለባቸው። መለቀም ያለባቸው እህሎች መለቀም አለባቸው። መፈተግ ያለባቸው የእህል ዘሮች ደግሞ መፈተግ አለባቸው። ገንፎው ያው ልስላሴና ጣዕም እንዲኖረው ማለት ነው። ስለዚህ አንቺ በዚህ አግባብ ነው ያዘጋጀሽው? አዎ፣ ባለፈው እንደነገርሽ ያዘጋጀው። ዝግጅቱ እንዴት እንደሚዘጋጅ ላሳይሽ ነው። ቁጭ እንበልና እንይ።
ገንፎ ለማዘጋጀት የሚያስፈልጉን ቁሳቁሶች አዘጋጅተናል። እነዚህ ቁሳቁሶች ይሄኛው ያው ገንፎ የምናገነፋበት ማንኪያ ነው። ይሄኛው ደግሞ አትክልቱን ከውሃው የምናወጣበት ማንኪያ የሚያገለግልን ነው። ይሄኛው ደግሞ ከነሳህኗ እቺ ማንኪያ ህፃኑን ለመመገብ የምታገለግልናት። እዚህ ጋር ደግሞ ያው አትክልቱን የምናጥብበት ሳፋና ውሃ አስቀምጠናል። እዚህ ጋር ደግሞ ያው አትክልቶች አሉ። እነዚህ አትክልቶች ደግሞ ያው ገንፎ በመናዘጋጅበት ጊዜ አስፈላጊ ነገሮች ናቸው። እዚህ ጋር ያው ምጥን ዱቄት አለን። ከዚያ በተጨማሪ ደግሞ ምግቡን ለማበልጸግ የምንጠቀምባቸው እንስሳት ተዋጽኦዎች፣ ይሄ የተፈጨ ድቀቅ ቋንጣ ነው። እዚህ ላይ ደግሞ እንቁላል አለ። ገንፎን ለማበልጸግ የሚያገለግለን የምግብ አይነት ነው። እዚያው ይሄ ደግሞ ያው ገንፎ ልስላሴ እንዲኖረው የምንጠቀምበት ዘይት ነው። ያው ገንፎውን እያገነፋን እያለ ከዚህ ገንፎ እንጨምራለን ማለት ነው። ይሄኛው ደግሞ ከእንስሳት ተዋጽኦ ነው፣ ወተት ነው። ይሄኛው ደግሞ ያው ገንፎውን አዘጋጅተን ከእሳት ላይ ከወጣ በኋላ የምንጨምረው አይወዲን ጨው ነው። ይችን አይወዲን ጨው እንጠቀማለን ማለት ነው። ይሄኛው ደግሞ ለመክተፊያ የሚያገለግለን ቢላዋና ጣውላ ነው። እዚህ ጋር እቃዎችን የምናጥብበት አጃክስ አለ። ወደ ዝግጅቱ ልንገባ ነው። ወደ ዝግጅቱ ከመግባታችን በፊት ያው በመጀመሪያ እጃችንን መታጠብ አለብን። ንጽህና ወሳኝ ነገር ስለሆነ እጃችንን በደንብ መታጠብ አለብን ማለት ነው። እጄን ታጥቢያለሁ። ያው እጄን ከታጠብኩ በኋላ አትክልቶችን በሚገባ አጥባለሁ ማለት ነው። ያው አትክልቶችን በማጥብበት ጊዜ ይሄ እነዚህ ግንድ ግንድ የሆኑትን ለህፃናት ለምግብነት ስለማይመች እነዚህን በጣም እንትንላቸዋለሁ፣ ለቅምና ከላቸዋለሁኝ። እሺ፣ አሁን ያጠብኩት ካሮትና ጎመን አለ። እነዚህን እቀቅላቸዋለሁ ማለት ነው። ያው ከዚህ በኋላ የጣድኩት አትክልት እየበሰለ ስለሆነ አወጣለሁ ማለት ነው። ያው ከዚህ በኋላ ገንፎውን ለማገንፋት ብረት ድስቴን እጥዳለሁኝ። ያው ገንፎውን ወተት ካለን ወተት መጠቀም እንችላለን። ከዚያ ውጭ ደግሞ የአትክልት የቀቀልንባቸውን ውሃዎች መጠቀም እንችላለን። አሁን ወተቱ በቂ ስለማይሆን የአትክልት ውሃም ልንጨምር እንችላለን። ገንፎውን በምናዘጋጅበት ጊዜ 2 ስኒ ወተት እናደርጋለን ማለት ነው። እዚህ ላይ ወተቱን ጥጃለሁ። ወተቱን ከጣርኩ በኋላ ደግሞ ያው ወተቱ በቂ ስለማይሆንልኝ የአትክልት ውሃ ልጠቀም ነው። ለገንፎ አትክልቶችን አወጣለሁኝ። አትክልት ውሃ እያረግሽበት ማለት ነው? አዎ፣ ይሄኛው የአትክልት ውሃ የምንጠቀመው አሁን ገንፎ እናዘጋጅበት ጊዜ ወተት ካለን ወተት መጠቀም እንችላለን። አሁን እኛ ወተት አለን፣ ግን ወተቱ በቂ ስለማይሆንልን እነዚህ አትክልት የተቀቀለባቸው ውሃዎች ደግሞ ጭማሪ እንጠቀማለን ማለት ነው። ነው ያው እስከዚያ ድረስ ደግሞ አትክልቴን ከትፋለሁ ማለት ነው። ተከትፌ እሺ እንትን ያው እዚህ ላይ መጀመሪያ ጣውላዎች፣ ቢላዎች ታጥበዋል። እሽችን ታጥብ ያለው ቅጠል ቅጠሏ ነው የምንጠቀም። ላግዝሽ፣ እኔም ቲማቲሙ ምናምን ልላጠው። ስራችን ቶሎ ቶሎ ለማፋጠን በጣም አሪፍ ነው። እንዴ እንዲህ መሆኑ አላወኩም ነበር። አላወቅሽም ነበር? ዝም ብዬ ነበር የማደርገው። ግንዱን ነው ዝም ብለሽ እያደረግሽ ነበር? ያው ከዚህ በኋላ ባየሽው መሰረት ነው ማዘጋጀት አለብሽ። በደንብ ልሞ መከተፍ አለበት። ላግዝሽ፣ በዚህ በኩል ክተፊ። ከዚህ በኋላ የጣድኩት ወተት እየፈላ ስለሆነ ዱቄቱን እጨምራለሁ ማለት ነው። ያው ዱቄቱን እለካለሁ በስኒ። ዱቄቱን ተሰፍሮ ነው የሚጨመር? አዎ፣ ምጥኑ በጣም ቀጭን ወይም ወፍራም እንዳይሆንብን ለክተን ነው ማድረግ ያለብን፣ መካከለኛ ገንፎ እንዲሆንልን ማለት ነው። ስለዚህ እዚህ ላይ አጥቤ ያዘጋጀኋት የገንፎ ማንኪያ አለች። በዚህ ገንፎዬን አማስላለሁ ማለት ነው። ነው ውሃ፣ ይህን የአትክልት ውሃ አለን እዚህ ላይ። ከዚህ ጣል እያደረግን ገንፏችን እናበስላለን ማለት ነው።
ጥርቅም አድርገሽ ከተፈያት። ያው ለህፃኑ ለምግብነት ምቹ እንዲሆን በደንብ ለመመከተፍ አለበት አትክልቱ። ለምን ነው ቶልቶሎም ታነሱ? ካጓጎልማ ህፃኑ መመገብ አይችልማ። ስለዚህ ቶልቶሎ ማማሰል መቻል አለብን። ለምግብነት ምቹ አይሆንም። ህፃኑ አይመገብልንም ማለት ነው። ይሄኛው ያው ገንፎ ወፈር ስላለብን ከጣርንኳ በተጨማሪ አሁን ገንፎ ለመካከለኛ እንዲሆንልን ያትክልቱ አይተጠቀም ነው ገንፎ ጎመኑን የቀቀልኩበት ነው ማለት ነው። ፎይዘቱ የተስተካከለ እንዲሆንልን ማለት ነው። ለስለስ ያለ ገንፎ ነው አይደል ህፃናት መመገብ ያለባቸው። ያው ከዚህ በኋላ ገንፎ እየበሰለ ነው። ያው ገንፎውን ለማበልጸግ የምንጠቀምባቸው የእንስሳት ተዋጽኦዎች አሉኝ። አሁን እንቁላል አለችኝ፣ አንድ እንቁላል አለችኝ። እዚህ ላይ አጥቤ ያዘጋጀው ሀሳን አለች። እንቁላሌን እመታለሁ። አሁን እንቁላሉን እየጨመርኩ ነው። በኋላ ደግሞ እዚህ ላይ ያዘጋጀኋቸው አትክልቶች አሉ። በድቀቁ የተከተፉ ምን ቲማቲም እና ካሮት ናቸው። እነዚህ ደቀው የተከተፉ የአትክልት ምግቦች ናቸው። እነዚህን እጨምራለሁ ማለት ነው። አዎ ከዚህ በኋላማ ይህንን ተግባራዊ አድርገሽ ልጅሽን መመገብ አለብሽ ወይዘሮ አበበች። አሁን ልጅሽ አንቺ ስንት አመቱ ነው? አመት ከአምስት ወሩ ነው። ስለዚህ ልጅሽ በቀን ከሶስት እስከ አራት ጊዜ ማለት ነው መመገብ አለበት። አራት ስኒ ገንፎ ማለት ነው። ከአንድ እስከ ሁለት ጊዜ ደግሞ በመክሰስ መልክ ለምሳሌ አትክልት ሙዟን ግዝት ታረጊና ተገቢ አጥበሽ ልጅሽን መመገብ አለብሽ። ያው ከዚህ በኋላ ደግሞ ገንፎ ልስላሴ እንዲኖረው ዘይት እንጠቀማለን። ከዚህ ዘይት ደግሞ ጨምራለሁ ገንፎ ላይ ማለት ነው። ያው ሳይበዛ አንድ ማንኪያ ዘይት ተጠቀም። አሁንም ገንፎን እያበሰልኩ ነው። ከቋንጣዋ እንደዚህ ቁንጥር አድርጌ ጨምርበታለሁ ገንፎውን ለማበልጸግ ማለት ነው። እየገባሽ ነው አይደል? ሁሉም ግልጽ እየሆነልሽ ነው? ጎበዝ። ከዚህ በኋላ ምንድን ነው የሚቀረው? ነው ይዘራበው ታምሪ ከወጣ በኋላ የአዮዲን ጨው። ጎበዝ ጎበዝ። ብዙ መመሰል አለበት ይቆያል ማለት ነው? አዎ በደንብ መብሰል አለበት፣ በደንብ መነካካት አለበት ገንፎ እንዳይጓጉል ለህፃኑ በተገቢው መንገድ እንዲመገብልን። ያወጣሁት ገንፎ እየበሰለልኝ ነው። አወጣሁትኝ። ካወጣሁት በኋላ ለጣዕም የሚያስፈልግ አይወዲን ጨው አለ። የአይወዲን ጨው ጥቅሙ ምንድን ነው? ህፃኑ አእምሮ ፈጣንና ንቁ እንዲሆን የሚያገለግለው አይወዲን ጨው ነው ማለት ነው። ከዚች ያው ሳላበዛ ለጣዕም ያህል ጨምርበታለሁ ማለት ነው። ስለዋለሁ። ያው ከዚህ በኋላ እንግዲህ ህፃኑ ይመገባል ማለት ነው። አይወዲን ጨው ምግቡ ከወጣ በኋላ ያደረግነው ለምንድን ነው? ምክንያቱም በሙቀት ይተናል አይወዲን ጨው ማለት ነው። ስለዚህ እንዳይተንብን ምግቡ ወጦ ቀዝቀዝ ካለ በኋላ እንጨምረዋለን። ይሄን አይወዲን ጨው ግን ለህፃናት ብቻ ሳይሆን ማንኛውም ሰው መመገብ ይችላል። ግን ሲመገብ ምግቡ በስሎ ከወጣ በኋላ ነው መጨመር መቻል ያለበት፣ በባህሪው በሙቀት ስለሚተን ማለት ነው። አሁን ገንፎ በስሏል። ልጅሽን ልትመግቢ ነው ወይዘሮ አበበች። አሁን ያንቺ ልጅ አመት ከአምስት ወሩ ነው። ያው የሚመገበው ደግሞ በቀን ከሶስት እስከ አራት ጊዜ አራት ስኒ መመገብ አለበት። አሁን ገንፎን ቀንስልሽና ልጅሽ ይመገባል ማለት ነው። እስከሚል አቢንዘሹ ነ መጣሽ እንዴት ወይዘሮ አበበች? ና ይሸ ቁጭ እንላል። እያጠባሽው ነው? አዎ። እና እንዴት ነው ጡት እስከ መቼ ነው ለማጥባት የወሰንሽው? እስከ 3 አመት። እስከ 3 አመት? አዎ። በጣም ጎበዝ፣ ጥሩ። ግን ህፃናት ማለት ነው እስከ 2 አመት ድረስ ከተጨማሪ ምግብ በተጨማሪ የእናት ጡት መጥባት የግድ ነው።
እስከ 2 አመት መጥባት አለባችሁ። አንቺ ደግሞ እስከ 3 አመት ነው ያልሽ። በጣም ጎበዝ። ገንፎ እየበረደ ስለሆነ ልሽን ከመመገብሽ በፊት እጅሽን በሳሙናና በውሃ መታጠብ አለብሽ። አንቺ ላስታጠብሽ። ያው ከዚህ በኋላ አቢን እያታለልሽና እያጫወትሽ ገንፎ መመገብ አለብሽ። ከዚህ በተጨማሪ ደግሞ ያው እናንተ ከምትመገቡት ምግብ እንዲመገባል ከዚህ በኋላ ሽሮ ወጥ አቢ መመገብ ስለሚችል እናንተ ከምትመገቡት ምግብ መመገብ ትችያለሽ፣ ከገንፎ በተጨማሪ ማለት ነው። ይቻላል። ስለዚህ አቢን እያጫወትሽ ያው ህፃናት ደግሞ በትግስት ነው የሚመገቡ። በትግስት እያጫወትሽ ያዝናናሽ ህፃንሽን መመገብ ትጀምራለሽ። ወይዘሮ አበባ አሁን ልጅሽ በተገቢው መንገድ እየተመገበልሽ ነው። አሁን ከዚህ በኋላ ይህንን ዝግጅት አዘጋጅተሽ ልጅሽን ለመመገብ የሚከብድሽ ነገር አለ? በጣም ቀላል ነው። ይሄማ በጣም ቀላል ነው። ከዚህ በፊትም ልጅን ስበድለው ነበር ያለሁ እና ተንግዲህ በጣም እንደዚህ አድርጌ አዘጋጅቼ ልጅን ሰጠዋለሁ። በተጨማሪ ልጅን በመክሰስ መልክ ሙዝ በቀን ከአንድ ጊዜ እስከ ሁለት ጊዜ መመገብ አለብሽ። ልጅሽ በተገቢው መንገድ እየተመገበልሽ ነው። ያው ከዚህ በኋላ ፕሮግራማችን እዚህ ላይ የሚያበቃ ይሆናል። ያው እንግዲህ አንዳንድ ግር የሚልሽ ነገር ካለም ጤና ኬላ ስትመጭ፣ አለዚያ ምን የቤት ለቤት ጉብኝት በመጣበት ጊዜ ግልጽ ባልሆነልሽ ነገር ላይ ውይይት እናደርጋለን። የልሽን አመጋገብ በቃ በዚህ አይነት አዘጋጅተሽ ልሽን በተገቢው መንገድ መመገብ እና መቻል አለብሽ። ያው እንግዲህ በዚህ እንጨርስ። ቻው በቃ። እሺ፣ ደህና ዋይ። አሜን። ደህና አቢ። ቻው በቃ። ደህና ሁን። እደግልኝ። በጣም እናመሰግናለን። በለቱ ያየ ነው። ከስድስት ወር በላይ ለሆኑ ህጻናት የተጨማሪ ምግብ አዘገጃጀት የትግበራ ነጥቦች፣ የመጀመሪያው አንድ ህጻን ስድስት ወር ሲሞላው ለስለስ ያለ ገንፎ ተጨማሪ ምግብ መጀመር አለበት። ሁለተኛው የትግበራ ነጥብ የምንጠቀመው የገንፎ ዱቄቱን በምናዘጋጅበት ጊዜ የእህል ዘሮች ሶስት እጅ ከጥራጥሬ አንድ እጅ አድርገን መጠቀም አለብን። ሶስተኛው የትግበራ ነጥብ ገንፎን በምናዘጋጅበት ጊዜ ገንፎ መበልጸግ አለበት። ይህም ሲባል ገንፎ የምናበለጽገው አንደኛ ከእንስሳት ተዋጽኦ ወተት፣ እንቁላል፣ ቋንጣ ልንጠቀም እንችላለን። ከአትክልት ተዋጽኦ ደግሞ ጎመን፣ ቲማቲም የመሳሰሉትን ልንጠቀም እንችላለን። አራተኛው የትግበራ ነጥብ ከተጨማሪ ምግብ ጎን ለጎን የእናት ጡት ወተት ለሁለት አመት መጥባት አለበት። አምስተኛ የትግበራ ነጥባችን ያው ገንፎ ተዘጋጅቶ ከወጣ በኋላ አዮዲን ጨው መጨመር አለብን። ስድስተኛው የትግበራ ነጥብ ህፃኑን በምንመግብበት ጊዜ እጃችንም በተገቢው በውሃና በሳሙና ማጠብ አለብን። መመገቢያ እቃዎችንም ማጠብ አለብን። ሰባተኛው የትግበራ ነጥብ ህጻናትን በምንመግብበት ጊዜ እያታለልንና እያጫወትን በትዕግስት መመገብ አለብን። ስምንተኛ የትግበራ ነጥብ የህፃኑ እድሜ በጨመረ ቁጥር የገንፎውን ይዘትና መጠን መጨመር አለብን። ዘጠነኛው የትግበራ ነጥብ